እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን አገልግል ነው የሰራሁት። በዛ ላይ አገልግሉን ከመስራት በተጨማሪ ደግሞ የጋዝላይት ጥብስ አብረን እንጠብሳለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት ተጫኑ። አሁን ወደ ቪዲዮ እሺ አሁን የምጠቀመውን አሳያችኋለሁ። መጀመሪያ እዚህ ጋር ደቀቅ ያለ የበግ ስጋ ጥብስ ትንሽ ያያችሁት ከሆነ ትንሽ ነጣ ነጣ ያሉ ከየራሱ ቅባት ቅቤ ስለማልጠቀም ትንሽ አልፎ አልፎ መለየት የሚያስቸግረን የለም። ከቀዩ ስጋ ጋር አብሮ የሚኖር ነጭ እና ቅቤ አልጠቀምም። ቀይ ስጋ የተከተፈ ደቀቅ ብሎ አለኝ ማለት ነው። የምጠብሰው ጥብስ ጋዝላይት ይባላል። ለሱ ደቀቅ ያለ ጥብስ ነው። ያው እንደምታውቁት የምንከትፈው እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ቃሪያ አለኝ፣ እዚህ ጋር ነጭ ሽንኩርትና ሚጥሚጣ አለ፣ እዚህ ጋር ቁንዶ በርበሬ፣ ጨው እና የጥብስ ቅጠል ፓውደር አለኝ። የጥብስ ቅጠል ፓውደሩን ፍሬሽ ካላችሁ እሱ ይመረጣል። እዚህ ጋር የአቮካዶ ዘይት አለኝ ማለት ነው። መጥበሻዬን እዚህ ጋር ያጋልኩ ነው። እንጠብሳለን። አሁን መጥበሻዬ ጋል ብሏል። ሽንኩርት በመጨመር ጀምራለሁ። ይሄንን የምጠብሰው ያለኝን አገልግል ልሰራ ነው። አገልግል የምሰራበት ምክንያት አሁን ነጩ በዓል ነው ታውቃላችሁ፣ የዘመን መለወጫ ነው፣ አዲስ አመት ነው። ስለዚህ ቤታችን ውስጥ ዶሮ እንሰራለን፣ ያው ምግብ ይሰራል አይደለ? ፍሪጄ ውስጥ ያለውን እኔ ደግሞ አሁን እንዲያልቅ ፈልጋለሁ። ፍሪጄን ከማጣጣብ እናጥባለን፣ ፍሪጃችን እናጸዳለን። ያለውን ደግሞ አዳዲስ ነገር ስለምንገዛ አዳዲስ ወጥ ስለምንሰራ ያለውን መጨረስ አለብን የነበረን አይደል እንዴ? ስለዚህ እንደ ወጥ ጭልፍ ተደርጎ ሁሉ ጊዜ ሲበላ ከነበረ እንዳይሰለች እንዲበላ አፒታይት ለመክፈት ላይናችንም ደስ ብሎን እንድንበላው አገልግል ልሰራው ነው፣ ቤት ውስጥ የምንበላው ማለት ነው። እና አገልግል ስሰራው ያለውን ትንሽ አንድ የሆነ ነገር ደግሞ ለው ላይ አዲስ ነገር ጨመር ስናረግበት ሞር እንትን ይለ ጥሩ ያደርግልናልና አንድ ሁለት የሾርባ ማንኪያ ነው ዘይት ጨመር። ቅቤ አልጠቀምም፣ የራሱን እንትን ነው የምጠቀመው። አለው ስጋው ትንሽ አሳይቻችኋለሁ። ነጫጫለው እቺን ጥብስ ታረጋታለሁ አሁን። እና እንደነገርኳችሁ ያለንን ቀድመን ያለንን ወጥ ምናምን በደንብ ፍሪጃችንን ንጹህ ማድረግ ጥሩ ነው ስለምንሰራራ ማለት ነው። እኔ ስለምሰራራው እና ያለንን እሱ ስንመገብ ወጡን እየጨለፍን ስንበላው የነበረውን ሞር አፒታይት እንዲኖረን ደስ እንዲለን ቀየር አደርገዋለሁ ማለት ነው። እና ቅዳሜና እሁድ ላይ ይሄንን እንጠቀመዋለን። ፍሪጄን አጸዳድቼ የምገዛውን ፍሪጁን ቦታ ይለቅልናል ማለት ነው። ወደ ኢትዮጵያ ኤርትራ ያላችሁ ደግሞ ግራ እንዳይገባችሁ፣ እኛ እዚህ መብራት አይጠፋም። መብራት እኔ ሲጠፋ ይቻላልና ስለማይጠፋ ወጥ ሰርተን እናስቀምጣለን። ነጭ ሽንኩርት አንድ የሾርባ ማንኪያ የሚሆን ጨመርኩኝ። ቃናው መጣ። ስጋውን ልጥበሰው። እና ይሄ ጋዝላይት የሚባለው ደቀቅ ያለ ስጋ እንደዚህ ሲጠበስ ጋዝላይት ይባላል። ለስለስ ያለ ስጋ ለማለት ነው። እና የበግ ሆኖ ለስለስ ያለ ስጋ ነው የሚጠብሰው።
ለስላሳ ለማለት መሰለኝ እንደዛ የሚባለው። እስኪ ምታውቁ ለምን ጋዝላይት እንደተባለ ለስላሳ ስጋ መሰለኝ እንደዛ የሚጠበሰው ደቀቅ ብሎ ለስላሳ ስጋ። ከዚህ በፊት የጾም ምግብ አገልግል ሰርቻለሁ። አገልግል አሳይቻለሁ። በጣም ብዙ ሰው ወዶታል። እስኪ አሁን ደግሞ ይሄኛው እንዴት እንደምሰራው አሳያችኋለሁ። ያን አስተያየት የሰጣችሁኝ ያላችሁ እንደዚህ ብታረጁ ሞር ያላችሁኝ አሁን እሱ ሁሉ ሙያ የሰውን ሁሉ ሙያ ሰብስቤ አገልግል አሰራሩንም አሳምሬ እሰራለሁ ማለት ነው። ደግሞ አሁን ለስለስ ያለ ስጋ ስለሆነ የበግ ስጋ ነው እንደነገርኳችሁ። ይሄንን ሚጥሚጣ አሁን ጨምራለሁ። ግማሽ ማንኪያ ነው የጨመርኩት እና ካነሰ መጨመር እናንተ እንደምትወዱት። እኔ ልጆችም ስላሉ ባይሆን ብቻውን ቢሆን የሚበላው በጎን ማቅረብ ለሚፈልግ ሰው ይቻላል ማለት ነው። እና ሌሎቹንም እቀመማለሁ። ቁንዶ በርበሬ፣ ትንሽ መረቅ እንዲወጣ እፈልጋለሁ። አገልግል ስለምሰራው ብዬ ነው እንጂ እንደውም ውሃ ጠብ አደረግበት ነበረ እኔ። አሁን ግን ለአገልግል ስለሆነ የራሱ መረቅ እንደዚህ ትንሽ እንዲኖረው አደርጋለሁ። አሁን መውጫው ሲደርስ ጨውና የጥብስ ቅጠል ቃሪያችንን እንጨምራለን ማለት ነው። አጠፋዋለሁ ብዙ ሰዓት እንዳይመታው። የጥብስ ቅጠሉ ብዙ ባይመታው ጥሩ ነው። ጨውም ብዙ ሰዓት ሲመታው ጥሩ አይደለም። እዛ ቃሪያ አለኝ እዚህ ጋር። እሳቱን አጥፍቼዋለሁ። የዋት ጋዝላይት ጥብሳችን ይችን ትመስላለች። ትንሽ መረቅ አለው። በጣም ደስ የሚል ነው። እሺ አሁን አገልግላችን እንሰራለን። እንጀራ እዚህ ጋር አዘጋጅቻለሁ እንደምታዩት። እዚህ ጋር ጎመን በስጋ አለኝ የሰራሁት በበግ ስጋ። እዚህ ጋር ቅድም የሰራ ነው አብረን ጋዝላይት ጥብስ አለ። እንቁላል እዚህ ጋር አለኝ። እዚህ ጋር ዶሮ ወጣለኝ። ያው እንደነገርኳችሁ ይሄ ተበልቶ የተረፈ የነበረ ፍሪጅ ከበዓል በፊት ፍሪጃችንን ጥሩ አድርገን ባዶ አድርገን ለመጠበቅ ስንበላው ደግሞ ደስ ብሎ እንድንበላው አገልግል እንሰራዋለን ማለት ነው። እዚህ ጋር ሙሰብ አዘጋጅቻለሁ። አሁን አገልግላችንን እናዘጋጃለን። እሺ መጀመሪያ እንጀራውን ጨምራለሁ። መጀመሪያ ከዶሮ ነው መጀመር የምፈልገው። ከዶሮ ላይ እንደዚህ ሁሉንም ዶሮውን ከስር ከዳር እስከ ዳር ጨምራለሁ። አንዱ የምንጠነቀቀው ነገር ወጥ እንዳይበዛ ነው። በጣም ሲበዛ ያው እንግዲህ የተበላ ዶሮ ስለሆነ ያለኝ ስጋ መጠን በድል የሚደርሰው ሰው በድል ነው ማለት ነው። እንቁላል ሌላ ቀቅያለሁ። ሁሉንም እንደዚህ አንዱን አይነት ወጥ ካደረኩ በኋላ ይሄ ጥሩ ነገሩ ምንድነው? እንደዚህ ማረጉ እንትን ይሆንልናል በኋላ ስንቆርጠው ሁሉም ወጥ ሁሉም ቦታ እንዲኖር ማለት ነው። ከዛ ይሄንን እንደዚህ አድርጌ እዚች ጋር የጠበስናት ጋዝላይት ጥብስ ቀምሻታለሁ። በጣም ነው የምትጣፍጠው። እሱንም እንደዚሁ አዳርሰን እንጨምራለን።
በአንድ ጊዜ አንድ መጠቀማችን ያው እንደነገርኳችሁ በኋላ ስንቆርጠው ሁሉም ወጥ እኩል ተዳርሶ ይገኛል። አሁን ደግሞ በመቀጠል ያው እንጀራ ጨምራለሁ። አሁን ደግሞ እዚህ ጋር ጎመን በስጋ አለኝ። ከዓመት በዓል በኋላ የሚተርፈውን እናንተ ደግሞ አሁንም ካላችሁ ይቻላል። ከዓመት በዓል በኋላም ሲተርፍ ደጋግሞ ዝም ብሎ በአንድ አይነት መልኩ ከመብላት እንደዚህ ቀየር ስናደርገው አፒታይት ይከፍታል። ቢያድርም እንዳለ ተቆርጦ ማሞቅ ይቻላል ማለት ነው። ማይክሮዌቭ ውስጥ ማይክሮዌቭ ያለው ሰው ጎመኑ እንደዚህ ጨምራለሁ። አሁንም እንጀራ ጨምራለሁ። ዶሮውን ከስር ማድረግ የፈለኩት መጨረሻ ላይ ዶሮ 2 ጊዜ እንዲሆን ስለፈለኩ ነው። እንግዲህ ከተረፈች ዶሮ ፍርፍር እወዳለሁ እኔ። ዶሮ ከዚህ በፊትም ነግሬያቸዋለሁ። የመጀመሪያ ቀን ነው እኔ ደስ የሚለኝ፣ የተሰራ ቀን ጭልፍ ተደርጎ ሲበላ ደስ የሚለኝ ማለት ነው። ከዛ በኋላ በፍርፍር ነው የምጨርሰው። አልወድም ፍሪሽ ከገባ በኋላ ዶሮ ደስ አይለኝም። ለዛም ነው አገልግል መስራት ደስ የሚለኝ። እንደዚህ ያው እንዳይበዛ ወጥ ወጥ እንዳይሆን እንጀራ አደርጋለሁ። ከዚህ በፊት ባየሁት ልምዴ እንጀራው እቤታችን ከሆነ እንኳን ቁርጥ እንጀራ መስጠት እንችላለን። ግን ይዘነው የሆነ ቦታ መሄድ ከሆነ ትርፍ እንጀራ እንደዚህ ማድረግ ጥሩ ነው። ሊበዛ ይችላል አንዳንድ ጊዜ። ስለዚህ ትርፍ እንጀራ እንደዚህ ያደርጋለሁ። ከዛ ይችን በዚህ አረጋታለሁ። ሞሰቤ የኔ ትንሽ ስለሆነች ትበቃለችም። ከዛ ቆርጠዋለሁ። በስመ አብ እንቁላሎቹን አልረሳኋቸውም። እንዴት እንደማደርጋቸው እንደዚህ ቆርጣለሁ። ከዛ በኋላ እንቁላሉን ያው የጾም አገልግል የሰራው ጊዜ ቃሪያ ነበር እንደዚህ ያደረኩት። ይሄም የሚያነሳሳው አንዳንድ ውስጥ ካደረግናቸው እንደነገርኳችሁ እንደ ስጋው የእድል ጉዳይ ሊሆን ነው ማለት ነው። ይሄም እንደዚህ ሲሆን ግን ሁሉም ሰው አንዳንድ የማግኘት እድል ይኖረዋል ማለት ነው። 1-2 የገባሉ። እዚች ጋር የተረፈችኝ ይችላል። እነዚህ ደግሞ ያው በርበሬ ያስፈልጋቸዋል። እንትን ብያቸዋለሁ፣ ቆራርጫቸዋለሁኝ ትንሽ ነጭ እንዳይሆኑ ማለት ነው። ካስፈለገ በጭልፋው ገፋ አድርገን ፍርስ እንዳይሉ አድርገን ጫን ማለት እንችላለን። አሁን ይሄንን በላስቲክ
በደንብ አድርገን መሸፈን ነው። ይዞ ለመሄድ ከሆነ እንደኔ ቤታችሁ ውስጥ ለመጠቀም ከሆነ ደግሞ እንዳለ ማቅረብ ነው ማለት ነው። ይሄንን ይመስላል። ደግሞ አንዱን ቆርጬ አሳያችኋለሁ ማለት ነው። እሺ አሁን ደግሞ አውጥቼ አሳያችኋለሁ የሰራነውን። አጥንት ስላለው ነው። ሁሉም አለው። ያው እዚህ ጋር ጥብሱ፣ እዚህ ጋር ጎመኑ፣ ዶሮ አጥንት አለው። ይሄን ይመስላል ማለት ነው። በዓል እየደረሰ ነው እንግዲህ መልካም በዓል ይሁንና ከ2012 ወደ 2013 ሁላችንንም በሰላም ያሸጋግረን። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ቻናሌ እያደገልኝ አሁንም እንዲሄድ ላይክ እያደረጋችሁልኝ ውጡ። መልካም ጊዜ። ቻው ባይ